እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቼላችኋለሁ። ዛሬ የምናየው ስለ ኤግዛክት ዲፈረንሻል ኢኩዌሽን ነው። አንድን ዲፈረንሻል ኢኩዌሽን ምንን ቼክ አድርገን ነው ኤግዛክት ነው ወይስ አይደለም የምንለው? ኤግዛክት ከሆነ ደግሞ ሶሉሽኑን እንዴት ነው ዲተርማይን ማድረግ የምንችለው የሚለውን እናያለን ማለት ነው። ዲፊኒሽኑ ምን ይላል? ዘ ዲፈረንሻል ኢኩዌሽን ኦፍ ዘ ፎርም ዲስ ኤም ኦፍ ኤክስ ኮማ ዋይ ዲኤክስ ፕላስ ኤን ኦፍ ኤክስ ኮማ ዋይ ዲዋይ ኢዝ ኢኳልስ ቱ ዜሮ ኢዝ said to be exact if and only if it satisfies this condition. The partial of m with y is equal to the partial of n with x. Here, partial of f with x is man determine yaragal m of x, y, and the partial of f with y man determine yaragal n of x, y determine yadirgal mat. Exact kahona, solution mun yihonal? And its solution is given by f of x, y is equal to c form, where this c is some arbitrary constant. C arbitrary constant number, no? Solution no, but z form determine it there again, what? Cut it fast to the exercise and here, no? Show that this differential equation is an exact differential equation, and if it is exact, solve its solution. Table it out, what? ሶልቭ የምናደርገው ፈርስት ምን ማድረግ አለብን? ኤግዛክት ነው ወይስ አይደለም የሚለውን ቼክ ማድረግ አለብን ማለት ነው። ኤግዛክት ነው ወይስ አይደለም የምንለው ምኑን አይተን ነው? ፓርሻል ኦፍ ኤም ዊዝ ዋይ ከፓርሻል ኦፍ ኤም ዊዝ ኤክስ ጋር እኳል የሚሆን ከሆነ ኤግዛክት ነው እንላለን። እዚህ ጋር ፈርስት ኤም ኦፍ ኤክስ ኮማ ዋይ ማን ነው? ይሄ ፓርት ነው ማለት ነው፣ ቱ ኤክስ ኦቨር ዋይ ኪዩብ። እሺ ኤን ኦፍ ኤክስ ኮማ ዋይ፣ ኤን ኦፍ ኤክስ ኮማ ዋይ ማን ነው? ይሄ ፓርት ነው ማለት ነው። ፓርሻል ኦፍ ኤፍ ዊዝ ዋይ፣ ዋይ ስኩዌር ማይነስ ስሪ ኤክስ ስኩዌር ኦቨር ዋይ ዘ ፓወር ኦፍ ፎር ይሆናል ማለት ነው። እሺ ኤግዛክት መሆኑን ቼክ እናደርጋለን ማለት ነው። ምን በማድረግ ነው ቼክ የምናደርገው? ፓርሻል ኦፍ ኤም ዊዝ ዋይ እና ፓርሻል ኦፍ ኤን ዊዝ ኤክስ እኳል መሆናቸውን ቼክ እናደርጋለን። ለምሳሌ ፓርሻል ኦፍ ኤም ዊዝ ዋይ ምን ይሆናል? ኮሸንት ሩል አፕላይ ማድረግ ነው ማለት ነው። ዘ ዴሪቬቲቭ ኦፍ ዚስ ዊዝ ዋይ ታይምስ ዲስ ማይነስ ዘ ዴሪቬቲቭ ኦፍ ዚስ ዊዝ ዋይ ታይምስ ዲስ ዘ ሆል ኦቨር ዘ ስኩዌር ኦፍ ዚስ ዋን ይሆናል ማለት ነው። እንደዛ ስናደርግ ምን እናደርገኛለን? ይሄ ዊዝ ዋይ ዜሮ ነው ማይነስ ይሄ ዊዝ ዋይ ስሪ ዋይ ስኩዌር ታይምስ ቱ ኤክስ ኦቨር ዘ ስኩዌር ኦፍ ዲስ ዋይ ዘ ፓወር ኦፍ ሲክስ ይሆናል ማለት ነው። ዋይ ዘ ፓወር ኦፍ ሲክስ ይሆናል ማለት ነው። ዘን ሲምፕሊፋይ ስናደርግ ምን እናገኛለን? ማይነስ ሲክስ ዋይ ስኩዌር ኤክስ ኦቨር ዋይ ዘ ፓወር ኦፍ ሲክስ ይሆናል። ይህ አሁንም ሲምፕሊፋይድ ሲሆን ማይነስ ሲክስ ኤክስ ኦቨር ዋይ ዘ ፓወር ኦፍ ፎር ይሆናል ማለት ነው። ፓርሻል ኦፍ ኤን ዊዝ ኤክስ ምን ይሆናል? ይህንን ዊዝ ሬስፔክት ቱ ኤክስ ፓርሻሊ ዲፈረንሽት ማድረግ ነው ማለት ነው። ልክ አፕላይድ ቱ ላይ እንዳየነው ኮሸንት ሩል አፕላይ ማድረግ ነው። ዚስ ፋንክሽን ዊዝ ሬስፔክት ቱ ኤክስ ዲፈረንሽት ስናደርግ ምን እናገኛለን? ሲክስ ኤክስ ታይምስ y square minus the derivative of this one with x zero no over the square of this ይሆናል ማለት ነው። y the power of 8 n simplified ስናደርግ ምን እናገኛለን? minus 6x y square over y the power of 8 simplified ስናደርግ minus 6x over y the power of 4 ይሆናል ማለት ነው። ሁለቱም ኢኳል ናቸው። these two are equal then የተሰጠን ዲፈረንሻል ኢኩዌሽን ምንድነው ማለት ነው? ኤግዛክት ዲፈረንሻል ኢኩዌሽን ነው ማለት ነው። ኤግዛክት ዲፈረንሻል ኢኩዌሽን ነው ማለት ነው። ስለዚህ ሶሉሽኑን መፈለግ እንችላለን ማለት ነው። ሶሉሽኑ ምን ይሆናል ተብለናል? ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ሲ ፎርም ነው ማለት ነው። ስለዚህ ሶሉሽኑ ምን እንደሚሆነው ሌት ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ሲ ቢ ኢትስ ሶሉሽን ኢትስ ሶሉሽን ብለን እንነሳና ከዛ ምን እንደምናደርገው ኢንተግሬት ማድረግ ነው ማለት ነው። ኤዘር ዚስ ዋን ዊዝ ሬስፔክት ቱ ኤክስ ኦር ዚስ ዋን ዊዝ ሬስፔክት ቱ ዋይ ኢንተግሬት ማድረግ ነው ማለት ነው። ለምሳሌ ይሄንን ዊዝ ሬስፔክት ቱ ኤክስ ኢንተግሬት ስናደርግ ምን እናገኛለን? ስቴፕ ዋን ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ዘ ኢንተግራል ኦፍ ኤም ኦፍ ኤክስ ኮማ ዋይ ፕላስ ጂ ኦፍ ዋይ እናገኛለን ማለት ነው። ከዛ ይሄ ማለት ምን ማለት ነው? ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ዘ ኢንተግራል ኦፍ ኤም ኦፍ ኤክስ ኮማ ዋያችን ማን ነው?
በተሰጠን ጥያቄ መሰረት m of x, y ማለት 2x over y cube ነው ማለት ነው። dx plus g of y ይሆናል ማለት ነው። ኢንተግሬት ማድረግ ነው ከዚህ ከዛ ቀጥታ ምን እናገኛለን? f of x, y is equal to የዚህ ኢንተግሬሽን with respect to x ምን ይሆናል? x square over y cube plus g of y ይሆናል ማለት ነው። Let's say this equation is equation star. Step 2 ምንድን ነው የምናደርገው? ለg of x solve ማድረግ ነው ማለት ነው። ለg of x solve ማድረግ ነው ማለት ነው። ለg of x እንዴት ነው solve የምናደርገው? By differentiating each term with respect to y. Differentiate star with respect to y. Differentiate ስናደርግ ምን እናገኛለን? ከዛ ምንድን ነው የምናደርገው? ዲፈረንሺየት ማድረግ ነው ይሄን ኢኩዌሽን ዊዝ ሪስፔክት ቱ ዋይ። ይሄን ዲፈረንሺየት ስናደርግ ምን እናገኛለን? ዲ ባይ ዲ ዋይ ኦፍ ኤፍ ኢዝ ኢኳልስ ቱ ዲ ባይ ዲ ዋይ ኦፍ ዲስ ፋንክሽን ዊች ኢዝ ኤክስ ስኩዌር ኦቨር ዋይ ኪዩብ ፕላስ ምን አለ ጂ ኦፍ ዋይ ይሆናል ማለት ነው። ዘን ይሄ ምን ይሆናል? dy dy of x square over y cube plus የዚ ዴሪቬቲቭ with y g ዴሪቬቲቭ of y ይሆናል ማለት ነው። ምን እናገኛለን ከዚህ ላይ? the partial of f with y is equal to የዚ ዴሪቬቲቭ with respect to y ምንድነው የምናገኘው? ዲፈረንሺየት ማድረግ ነው ማይነስ 3x ስኩዌር ኦቨር y ዘ ፓወር ኦፍ 4 ፕላስ g ዴሪቬቲቭ ኦፍ y ይሆናል ማለት ነው። ዘን የሚቀጥለው ስቴፕ ምንድነው? ቴክ ፓርሻል ኦፍ f ዊዝ y ኢዝ ኢኳልስ ቱ n ኦፍ x ኮማ y n ኦፍ x ኮማ y አችን ማን ነው? y ስኩዌር ማይነስ 3x ስኩዌር ኦቨር ዋይ ዘ ፓወር ኦፍ 4 ነው ማለት ነው። በፓርሻል ኦፍ ኤፍ ዊዝ ዋይ ቦታ ኤንን መተካት ማለት ነው። ምን እናገኛለን? ዋይ ስኩዌር ማይነስ 3ኤክስ ስኩዌር ኦቨር ዋይ ዘ ፓወር ኦፍ 4 ኢዝ ኢኳልስ ቱ ማይነስ 3ኤክስ ስኩዌር ኦቨር ዋይ ዘ ፓወር ኦፍ 4 ፕላስ ጂ ዴሪቬቲቭ ኦፍ ዋይ ይሆናል ማለት ነው። ከዛስ እዚህ ጋር ሲምፕሊፋይድ የሚሆን ነገር ይኖራል ማለት ነው። ይሄ ምን ይሆናል? 1 ኦቨር ዋይ ስኩዌር ማይነስ 3x square over y the power of 4 is equal to minus 3x square over y the power of 4 plus g derivative of y ይሆናል ማለት ነው። እዚህ ጋር ይሄና ይሄ ይጣፋል ማለት ነው። ምን ይቀራል? g derivative of y g derivative of y is equal to 1 over y square ይሆናል ማለት ነው። ከዚህ ላይ ምን ማግኘት እንችላለን? g of y ማግኘት እንችላለን። ምን በማድረግ? g of y by integrating both side g of y ን ማግኘት እንችላለን ማለት ነው። ኢንተግሬት ብናደርግ ምን እናገኛለን? ኢንተግራል ኦፍ ዲስ ኢንተግራል ኦፍ ዲስ ይሄ ምን ይሆናል ማለት ነው? g of y is equal to minus 1 over y plus some constant c ይሆናል ማለት ነው። let's say here c1 ስለዚህ እዚህ ጋር ምን አገኘን ማለት ነው? g of y አገኘን ማለት ነው። g of y አገኘን ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? g of y ያገኘነውን እዚህ በg of y ቦታ ማስገባት ማለት ነው። ምን ይሆናል? f of x, y is equal to x square over y cube plus በg of y ቦታ minus 1 over y plus c1 ይሆናል ማለት ነው። ግን ኦሪጂናሊ ስንነሳ ምን ብለን ነው የተነሳ ነው? ሌት ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳል ቱ ሲ ቢ ዘ ሶሉሽን በዚህ ፎርም ነው ማለት ነው ጀነራል ሶሉሽኑ መሆን ያለበት።
ስለዚህ f of x, y this is equal to c ይሆናል ማለት ይሄንን ሪአሬንጅ ስናደርግ ምን እናገኛለን this will becomes x square over y cube minus 1 over y is equal to some constant c naught ይሆናል ማለት this is the general solution for the given exact differential equation where this c naught is equal to c minus c1 ይሆናል ማለት this is the general solution of the given exact differential equation ይሆናል ማለት ስቴፑን ተጠንቅቆ ማየት ነው በዚህ መልኩ ሶሉሽኑን ማግኘት እንችላለን ማለት ነው ይሄንን ጥያቄ ይሄን ስራ እስቲ ምንድነው የሚለው test the differential equation for exactness and solve it exactness-ን ቼክ አድርገን ከዛ ሶሉሽኑን መፈለግ ማለት ነው initial condition ተሰጥቶናል እንዴት ነው የምንፈልገው first we have to check it if it is exact or not how we can check it what is m of x, y m of x, y is equal to ይሄ ነው ማለት ነው which is x e raised to x square plus y square ነው ማለት ነው n of x, y ማን ነው ይሄ ፓርት ነው ማለት ነው which is y e raised to x square plus y square plus y ነው ማለት exact ከሆነ ምን መሆን አለበት as partial of m with y is equal to partial of m with y ይሄ ፋንክሽን with y ዲፈረንሺየት ስናደርግ product rule ነው the derivative of this with y times this plus the derivative of this with y times this here with y zero ነው የሚሆነው plus ምን አለ the derivative of this with y ምን ይሆናል 2 times xy e raised to x square plus y square ይሆናል apply to ማስታወስ ነው እንግዲህ ሌላ ምንድነው partial of n with x check እናደርጋለን ይሄ ፋንክሽን with respect to x partially differentiate እናደርግ the derivative of this with x 0 times this plus the derivative of this with x ምን እናገኛለን 2xy e raised to x square plus y square plus the derivative of this with x 0 ይሆናል ማለት ምን ይቀራል 2xy e raised to x square plus y square ሁለቱም እኩል ናቸው እንዳጋጣሚ ስለዚህ ሁለቱም እኩል ከሆኑ የተሰጠን ዲፈረንሻል ኢኩዌሽን ምንድነው ማለት ነው ኤግዛክት ዲፈረንሻል ኢኩዌሽን ነው ማለት ነው ኤግዛክት ዲፈረንሻል ኢኩዌሽን ከሆነ ሶሉሽኑን እንዴት ነው የምንፈልገው ሶስት ስቴፖች አሉ ስቴፕ 1 ምንድነው ዲፈረንሺየት ኤዘር this or this one integrate with respect to x or with respect to y ይሄንን ከወሰዳችሁ with respect to x ይሄንን ከወሰዳችሁ with respect to y integrate ማድረግ ነው ማለት ነው then ምን ይሆናል let f of x, y is equal to c b its solution ብለን እናነሳለን ማለት ነው f of x, y ምን ይሆናል the integral of m of x, y ነው dx plus g of y ይሆናል ማለት ነው f of x, y ምን ይሆናል is equal to the integral of m of x, y አችን ማን ነው በተሰጠን ጥያቄ m of x, y x e raised to x square plus y square dx plus g of y ይሆናል ማለት ነው የዚህ ኢንተግሬሽን ምን ይሆናል የዚህ ኢንተግሬሽን let u is equal to x square plus y square ብትሉ du ምን ይሆናል እዚህ with respect to x 2x dx from this one dx ምን ይሆናል du over 2x substitute አድርጉ dx ቦታ ይሄንን substitute ስታደርጉ የዚህ ኢንተግሬሽን ማግኘት ትችላላችሁ ማለት ነው የዚህ ኢንተግሬሽን ምን ይሆናል f of x, y is equal to 1 over 2 e raised to x square plus y square plus g of y ይሆናል ማለት ነው let's say this is equation star step 1 ጨርሰን ማለት ነው step 2 ምንድነው ለg of y solve ማድረግ ነው
من بمدرج first differentiate this equation star with respect to y. Differentiate equation star with respect to y. من الناقنال partial of f of x, y with y is equal to d by dy of this equation. 1 over 2 e raised to x square plus y square plus g of y. من الناقنال كذي لاي partial of f with y is equal to d by dy of 1 over 2 e raised to x square plus y square plus here with respect to y g derivative of y هنا مالت كذا من دوم تارغوت partial of f with y is equal to z function derivative with respect to y من هنا to y هنا y e raised to x square plus y square plus g derivative of y هنا مالت ميقطلو ستيب مندنا take partial of f with y n of x comma y n of x comma y አችን ማን ነው y e raised to x square plus y square plus y ነው ማለት n of x comma y በዚህ ቦታ ይሄንን መተካት ይሆናል ማለት ነው የሚቀጥለው ስቴፕ y e raised to x square plus y square plus y is equal to ምን አለ y e raised to x square plus y square plus g derivative of y ይሆናል ማለት ከዚህ ላይ ማን ነው የሚጣፋው ይሄ ወደዚህ ይመጣ ከዚህ ጋር ይጣፋል ማለት ምን ይቀራ g derivative of y is equal to g derivative of y is equal to y ይሆናል ማለት ለg of y ለማግኘት ምን እናደርጋለን ኢንተግሬት እናደርጋለን ማለት integrate yes integral min hona g of y hona mal integral of dy yes integration min hona y square over 2 plus some constant c hona mal let's say c1 then g of y agenyal mal g of y kagenyal mindena menadergo እዚ equation star line substitute እናደርጋለን ማለት ምን ይሆናል f of x comma y is equal to 1 over 2 e raised to x square plus y square plus y square over 2 plus some constant c1 ይሆናል ማለት but our general solution is in the form of f of x comma y is equal to c4 ስለዚህ this is equal to c ይሆናል ማለት ነው here arrange ሲደረግ ምን እናገኛለን e raised to x square plus y square plus y square is equal to 2c not is a general solution where c note and not c minus c1 ይሆናል ማለት c minus c1 ይሆናል ማለት this is the general solution but እዚህ ጋር initial condition ተሰጥቶናል y of 0 is equal to 0 by using this initial condition we can find the particular solution initial conditionችን ምንድነው y of 0 is equal to 0 x 0 y 0 ሲሆን ማለት እሺ ምን እናገኛለን ከዚህ ላይ e raised to 0 square plus 0 which is 0 ይሆናል ማለት plus 0 is equal to 2 times c not ይሆናል ማለት e raised to 0 ምንድነው 1 ነው 1 is equal to 2 times c not from this one c not is equal to 1 over 2 ይሆናል ማለት then particular solution ምን ይሆናል f of particular solution ምን ይሆናል e raised to x square plus y square plus
y square is equal to 2 times sin otachin mano 1 over 2 1 over 2 si hon 1 hon 2 times 1 over 2 which is 1 ይሄ ምን ይሆናል ማለት ነው this is particular solution particular solutionachin ይሄ ይሆናል ማለት ነው በዚህ መልኩ የኤግዛክት ዲፈረንሻል ኢኳሽንን ሶሉሽን መፈለግ እንችላለን ማለት ነው እነዚህን ሶስቱን ስቴፖች በመከተል ጀነራል ሶሉሽኑን ማግኘት እንችላለን ማለት ነው እሺ እስካሁን እያየን ያለ ነው ዲፈረንሻል ኢኳሽናችን ኤግዛክት ሲሆን ኤግዛክት ሲሆን ነው ኤግዛክት ካልሆነ እንዴት ነው ሶልቭ የምናደርገው ኤግዛክት ካልሆነ ዲፈረንሻል ኢኳሽናችን that means partial of n with y na partial of n with x equal ካልሆነ general solution ነው እንዴት ነው ፈለግ የምንችለው በሚቀጥለው እሱን የምናየው ይሆናል ማለት ነው እሺ አሁን ስለ integrating factor ነው ማለት የምናየው ምንድነው ያየነው ቅድም exact differential equation ቀጥታ የተሰጠን differential equation exact ነው check አድርገን solution-ን እንፈልጋለን ማለት ነው ግን የተሰጠን equation differential equation exact ካልሆነ እንዴት ነው solve ማድረግ የምንችለው እንዴት ነው by using integrating factor solve ማድረግ እንችላለን ማለት ነው let's equation of this m of x, y dx plus n of x, y dy is equal to 0 is not exact differential equation solution-ኑ ምን ይሆናል by finding integrating factor የሆነ integrating factor mu of x or mu of y የሆነ function ፈልገን በዛ function ስናባዛ በዛ function ስናባዛ የተሰጠን differential equation exact ይሆናል ማለት ነው integrating factor ምንድነው ማለት ነው function ነው ዲስ function በዛ function የተሰጠንን exact ያልሆነ differential equation በዛ function ስናባዛ ምን ይሆናል exact ይሆናል ማለት ነው exact ያልሆነ differential equation በዛ function ስናባዛ ምን ይሆንልናል exact ይሆናል ማለት ነው ያ function ምን ይባላል integrating factor ይባላል በቀላሉ ማለት ነው ስለዚህ ያን integrating factor እንዴት ነው የምናገኘው integrating factor እንዴት ነው የምናገኘው we have two cases case 1 if the expression is partial of n with x minus partial of n with y the whole over m is equal to f of y f of y that means a function which depends only on y not on x የሚል function የምናገኝ ከሆነ ከዚህ expression ላይ integrating factorአችን ምን ይሆናል ማለት ነው is the power of the integral of this f of y dy ምን ይሆናል integrating factor ይሆናል ማለት ነው እንደዚህ አድርገን የምናገኘው function ይሬስቱ the integral of f of y dy which is mu of y ምን ይሆናል ማለት ነው integrating factor ይሆናል ማለት ይሄ expression ምን ከሆነ f of y function depends only on y not on x ይሰጠን ከሆነ ይሄ ምን ይሆናል ማለት ነው integrating factor ይሆናል the second case if the expression partial of m with y minus partial of n with x the whole over n is equal to f of x የሚል function ይሰጠን ከሆነ ይሄ f of x if it depends only on x not on y የሚል function ይሰጠን ከሆነ is the power of the integral of this f of x dx ምን ይሆናል ማለት ነው integrating factor ይሆናል ማለት integrating factor mu of x ማለት እንችላለን ይሄ የምናገኘው function ምን ይሆናል ማለት ነው integrating factor ይሆናል ማለት እንደዚህ አድርገን የምናገኘው function integrating factor ይሆናል ማለት ከዛስ ምንድነው የምናደርገው integrating factor-ን ካገኘን በኋላ exact ያልሆነ differential equation በዚህ ባገኘነው integrating factor ስናባዛ ምን ይሆንልናል ማለት ነው exact ይሆንልናል ማለት ነው exact ከሆነ ደግሞ ምን ማድረግ እንችላለን ቅድም ባየነው መሰረት solution-ን መፈለግ እንችላለን ማለት ነው exact ከሆነ ቀጥታ ወደ exercise እንሂድ እሺ ቀጥታ ወደ exercise እንሂድ ምንድነው ብለው solve the differential equation this one first exact ነው ወይስ አይደለም የሚለውን check እናደርጋለን ማለት ነው እንዴት ነው check እናደርገው first m of x, y ምንድነው የዚህ
y plus x y square no malas. N of x comma y mendin no minus x no malas. Exact kahuna min mahun alla bat partial of m with y is equals to partial of m with x. Partial of m with y is zi min hun al. 1 plus 2xy hun al malas. Partial of n with x min hun al minus 1 hun al malas. Selezi ሁለቱም ምን አይደለም they are not equal ስለዚህ differential equationችን not exact not exact differential exact differential equation አይደለም ማለት exact differential equation ካልሆነ solve ማድረግ የምንችለው እንዴት ነው integrating factor ፈልገን በዛ integrating factor የተሰጠን differential equation አባስተን ወደ exact ከቀየርን በኋላ ነው ማለት solution መፈለክ የምንችለው ስለዚህ integrating factor እንፈልግ let እስቲ ይሄኛውን check እናድርግ ይሄኛውን step check እናድርግ ምን ማድረግ partial of n with x minus partial of m with y the whole over m m law check እናድርግ partial of n with x ምንድነው minus 1 minus partial of m with y minus 1 minus 2xy ይሆናል ማለት over m m of x comma y ምንድነው y plus xy square ነው ማለት ከዚህ ላይ ምን እናገኛለን minus 2 minus 2xy over y plus xy square ይሆናል ማለት what is common here minus 2 into 1 plus xy ይሆናል ማለት over what is common here y is common y into 1 plus xy ይሆናል ማለት ምን እናገኛለን ከዚህ ላይ ይሄ ከዚህ ጋር ይጣፋና ምን ይቀራል minus 2 over y ይሆናል ማለት ስለዚህ mu of y is equals to minus 2 over y ይሆናል ማለት ይሄ ምን ሆነ ይሄ ፋንክሽን the function depends only on y not on x ስለዚህ integrating factor ምን ይሆናል ማለት ነው e raised to the integral of this one minus 2 ቀጥታ እናስገባው the integral of minus 2 over y dy ይሆናል ማለት ነው ይሄ integrating factor ይሆናል ማለት ነው this is equals to e raised to ምን ይሆናል የዚህ integral e raised to minus 2 ln y ይሆናል ማለት ነው ln y ይሆናል ማለት ነው እቺ minus 2 ወደዚህ ሙቭ ማድረግ ይችላል ማለት ነው ምን እናገኛለን e^2 ln y minus 2 ይሆናል ማለት ነው ይሄ ከዚህ ጋር ይጣፋና ምን እናገኛለን y the power of minus 2 ይሄ ደግሞ ማለት 1 over y square ማለት ነው 1 over y square ማለት ነው ማለት ስለዚህ mu of y is equals to 1 over y square is integrating factor mu of y is equals to 1 over y square is integrating factor ይሆናል ማለት ነው integrating factorን አገኘን ማለት ነው integrating factorን ካገኘን በኋላ ምንድነው እናደርገው የተሰጠንን exact ያልሆነውን differential equation በዚህ integrating factor ስናባዛ ምን ይሆናል ማለት ነው exact ይሆናል ማለት ነው ምንድነው የሚሆነው 1 over y square into የተሰጠን differential equation y plus xy square dx minus
x dy is equal to 0. And then we have 1 over y squared. So now we have to
እሺ፣ ስለተፈጠረው የድምፅ መቆራረጥ ይቅርታ ጠይቃለሁ። እስቲ የሚቀጥለውን ደግሞ ጥያቄ አብረን የምናይ ይሆናል። ሶልቭ ዚስ ዲፈረንሻል ኢኩዌሽን ኤክስ ዋይ ዲኤክስ ፕላስ ቱ ኤክስ ስኩዌር ፕላስ ስሪ ዋይ ስኩዌር ማይነስ ትዌንቲ ዋይ ዝ ኢኳልስ ቱ ዜሮ። ኤግዛክት ነው ወይስ አይደለም የሚለውን ነው ማለት ነው። መጀመሪያ ሶሉሽኑን ለመፈለግ ኤግዛክት መሆን አለበት። ኤግዛክት ካልሆነ ኢንተግሬቲንግ ፋክተር ፈልገን ከዛ በኋላ ነው ማለት ነው አባዝተን ወደ ኢንተግሬቲንግ ፋክተር። በኢንተግሬቲንግ ፋክተር ካባዘን በኋላ ኤግዛክት ካደረግን በኋላ ነው ማለት ነው ሶሉሽኑ መፈለግ የምንችለው። ስለዚህ ይሄ ዲፈረንሻል ኢኩዌሽን ኤግዛክት ነው አይደለም የሚለውን ቼክ እናደርጋለን። ኤም ኦፍ ኤክስ ኮማ ዋዩ ይሄ ነው ማለት ነው። ኤክስ ዋይ ይሄ ፓርቱ ኤም ኦፍ ኤክስ ኮማ ዋይ ይሄ ፓርቲ ሆኗል ማለት ነው። ዘን ኤግዛክት ከሆነ ምንድነው መሆን ያለበት? እንደተባባል ነው ፓርሻል ኦፍ ኤም ዊዝ ዋይ ከማን ጋር እኩል መሆን አለበት? ፓርሻል ኦፍ ኤን ዊዝ ኤክስ ጋር እኩል መሆን አለበት ማለት ነው። ፓርሻል ዴሪቬቲቭ ኦፍ ሲስ ፋንክሽን ዊዝ ዋይ ምን ይሆናል? ኤክስ ይሆናል ማለት ነው። ዘ ፓርሻል ዴሪቬቲቭ ኦፍ ሲስ ፋንክሽን ዊዝ ኤክስ ምን ይሆናል? ፎር ኤክስ ይሆናል። ሌላው ዜሮ ይሆናል። ስለዚህ ይሄና ይሄ ዘ አር ኖት እኩል። ስለዚህ ምን አይደለም ማለት ነው? ኢት ኢዝ ኖት ኤግዛክት ዲፈረንሻል ኢኩዌሽን ኖት ኤግዛክት ዲፈረንሻል ኢኩዌሽን። ኤግዛክት ካልሆነ ደግሞ ምንድን ነው የምናደርገው? ኢንተግሬቲንግ ፋክተር ፈልገን ወደ ኤግዛክት እንቀይረዋለን ማለት ነው። ሌት ቼክ ዚስ ኤክስፕሬሽን ፓርሻል ኦፍ ኤን ዊዝ ኤክስ ማይነስ ፓርሻል ኦፍ ኤም ዊዝ ዋይ ዘ ሆል ኦቨር ኤን። ቼክ እናደርግ እስኪ ይሄ ምን ይሆናል? ኤን ዊዝ ኤክስ ማለት ፎር ኤክስ ማይነስ ኤም ዊዝ ዋይ ማለት ኤክስ ኦቨር ኤም። ኤማችን ምንድን ነው? ኤክስ ዋይ ነው ማለት ነው። ስለዚህ ምን ይሆናል? ፎር ኤክስ ማይነስ ኤክስ ስሪ ኤክስ ኦቨር ኤክስ ዋይ ይሆናል ማለት ነው። ኤክስ ዋይ ሲጠፋና ምን እናገኛለን? ስሪ ኦቨር ዋይ ይሆናል ማለት ነው። ከዚህ ኤክስፕሬሽን ላይ ምን አገኘ? ምን አይነት ፋንክሽን? የፋንክሽን ዊች ዲፐንድስ ኦንሊ ኦን ዋይ ኖት ኦን ኤክስ የሆነ ፋንክሽን አገኘ ማለት። ስለዚህ ኢንተግሬቲንግ ፋክተራችን ምን ይሆናል? ኒው ኦፍ ዋይ ኢዝ ኢኳልስ ቱ ኢ ዘ ፓወር ኦፍ ዘ ኢንተግራል ኦፍ ዲስ ዋን ስሪ ኦቨር ዋይ ዲዋይ ኢንቴግሬቲንግ ፋክተር ይሆናል ማለት ነው። ዘን ፍሮም ዚስ ዋን ሚው ኦፍ ዋይ ኢዝ ኢኳልስ ቱ የዚህ ኢንቴግራል ምን ይሆናል? ኢዘ ፓወር ኦፍ ስሪ ላን ዋይ ይሆናል ማለት ነው። ኤች ስሪ ወደዚህ መምጣት እንችላለን። ምን እናገኛለን? ኢዘ ፓወር ኦፍ ላን ኦፍ ዋይ ኪዩብ ይሆናል ማለት ነው። ይሄ ከዚህ ጋር ጠፋና ምን እናገኛለን? ዋይ ኪዩብ። ይሄ ምንድነው ማለት ነው? ኢንቴግሬቲንግ ፋክተር ነው ማለት ነው። ይሄ ኢንተግሬቲንግ ፋክተር ነው ማለት ነው። ስለዚህ የተሰጠንን ኤግዛክት ያልሆነውን ዲፈረንሻል ኢኩዌሽን በዚህ ስናባዛው ምን ይሆናል ማለት ነው? ኤግዛክት ይሆናል ማለት ነው። እስቲ እናባዛው። ምን እናገኛለን? ዋይ ኪዩብ እያንዳንዱን ተርም ነው ማለት ነው የምናባዛው። ኤክስ ዋይ ዲ ኤክስ ፕላስ ቱ ኤክስ ስኩዌር ፕላስ ስሪ ዋይ ስኩዌር ማይነስ ትዌንቲ ዲዋይ ኢዝ ኢኳልስ ቱ ዜሮን በዋይ ኪዩብ ስናባዛ ምን እናገኛለን? ኤክስ ዋይ ዘ ፓወር ኦፍ ፎር ፕላስ ቱ ኤክስ ስኩዌር ዋይ ኪዩብ ፕላስ ስሪ ዋይ ዘ ፓወር ኦፍ ፋይቭ ማይነስ ትዌንቲ ዋይ ኪዩብ ዲዋይ ኢዝ ኢኳልስ ቱ ዜሮ ይሆናል ማለት ነው። ስለዚህ የኛው ዲፈረንሻል ኢኩዌሽን ምን አይነት ዲፈረንሻል ኢኩዌሽን ነው? ኤግዛክት ነው ማለት ነው። ቼክ አድርጉ ፓርሻል ኦፍ ኤም ዊዝ ዋይን እና ፓርሻል ኦፍ ኤን ዊዝ ኤክስ ቼክ ብታደረጉ ሁለቱም እኳል ነው የሚሆነው ማለት ነው። ስለዚህ ኤም ኦፍ ኤክስ ኮማ ዋያችን ምን ይሆናል? ኤክስ ዋይ ዘ ፓወር ኦፍ ፎር ይሆናል። ኤን ኦፍ ኤክስ ኮማ ዋያችን ምን ይሆናል ማለት ነው? ቱ ኤክስ ስኩዌር ዋይ ኪዩብ ፕላስ ስሪ ዋይ ዘ ፓወር ኦፍ ፋይቭ ማይነስ ትዌንቲ ዋይ ኪዩብ ይሆናል ማለት ነው። ሶሉሽኑ ምን ይሆናል? ኤግዛክት ከሆነ ሌት ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ሲቢ ኢትስ ሶሉሽን ብለን እንነሳና ሶሉሽናችን በዚህ ፎርም ነው ማለት መሆን ያለበት ኤግዛክት ከሆነ። ከዛ ምንድ የምናደርገው? ዘ ፈርስት ስቴፕ ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ዘ ኢንተግራል ኦፍ ኤም ኦፍ ኤክስ ኮማ ዋይ ዲኤክስ ፕላስ ጂ ኦፍ ዋይ ይሆናል ማለት ነው። ፍሮም ዚስ ዋን ምን እናገኛለን? ኤፍ ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ዘ ኢንተግራል ኦፍ
ام اوف اكس كوما واي ማለት اكس واي ذا باور اوف 4 اكس واي ذا باور اوف 4 دي اكس بلس جي اوف واي ይሆናል ማለት ነው اف اوف اكس كوما واي از ايكوال تو وات از انتجرال اوف ذس ويز اكس اكس سكوير اوفر 2 واي ذا باور اوف 4 بلس جي اوف واي ይሆናል ማለት ነው የሚቀጥለው ስቴፕ ምንድነው የምናደርገው differentiate this equation with respect to y. Let's say this equation star differentiate star with respect to y. Differentiate እናደርገው እናገኛለን d by dy of f is equal to d by dy of x square over 2 y to the power of 4 plus d by dx of d by dy of this function g derivative of y ይሆናል ማለት d by dy of f is equal to የዚህ derivative ምን ይሆናል with y 4x square y cube over 2 ይሆናል ማለት plus g derivative of y ይሆናል ማለት ከዚህ ላይ ምን እናገኛለን y 2 2 ይሆናል ማለት ነው የሚቀጥለው ስቴፕ ምንድነው take partial of f with y is equal to n of x comma y ba partial of f with y ቦታ n of x comma y ይሄን እናስገባለን ማለት ነው ምን እናገኛለን 2x square y cube plus 3y to the power of 5 minus 20y cube is equal to ምን ይሆናል 2x square y cube plus g derivative of y ይሆናል ማለት ነው then የሚጣፋ ይኖራል ማለት ነው ይሄ ከዚህ ጋር ይጣፋል ምን ይቀራል g derivative of y is equal to 3y to the power of 5 minus 20 y cube ይሆናል ማለት ነው ለ g of y solve ማድረግ ነው ከዚህ በኋላ ለ g of y እንዴት ነው solve እናደርገው integrating both side dy dy ብናደርግ ምን እናገኛለን g of y እናገኛለን ማለት ነው is equal to የዚህ ኢንተግራል ምን ይሆናል 3y to the power of 6 over 6 minus 20y to the power of 4 over 4 plus some constant c ይሆናል ማለት ነው ከዚህ ላይ ምን እናገኛለን g of y is equal to y to the power of 6 over 2 minus 5y to the power of 4 plus some constant c ይሆናል ምን አገኘን ማለት ነው g of y አገኘን ማለት ነው g of y አገኘን ማለት ነው g of y-ን ካገኘን ምንድነው የምናደርገው እዚህ ጋር equation star ላይ በg of y ቦታ substitute ማድረግ ይሆናል ማለት ነው substitute እናደርግ እስቲ በg of y ቦታ from equation star f of x comma y is equal to ምንድነው የሚለው x square over 2 y to the power of 4 plus g of y ነው የሚለው በg of y ቦታ ይሄን ስንተካ y over 2 minus 5 y to the power of 4 plus some constant c ይሆናል ማለት let's say እዚህ ጋር c ከምንል c1 እንበለው ምክንያቱም equationችን በምን ፎርም ነው is equal to c ፎርም ስለሆነ ማለት c1 እንበል but our equation is in this form if of x, y is equal to c ፎርም ነው መሆን ያለበት ስለዚህ ይሄ ምን ይሆናል this is equal to c ፎርም ይሆናል ማለት ነው here rearrange ሲደረግ ምን እናገኛለን x square over 2 y to the power of 4 plus y over 2 minus 5y to the power of 4 is equal to some constant c not is is a general solution where c not ምን እንደተርማይን ታደርጋለች c minus c1 እንደተርማይን ታደርጋለች ማለት ነው this is a general solution for the given differential equation በዚህ መልኩ integrating factor ፈልገን አባስተን ወደ exact ቀይረን solution-ን መፈለግ እንችላለን ማለት ነው እሺ ሌላ ምንድነው የምናየው ሊኒየር ፈርስት ኦርደር ዲፈረንሻል ኢኩዌሽን የሚል ቶፒክ ነው ያለን የመጨረሻ ቶፒክ ነው የዚህ ቻፕተር
ሊኒየር ፈርስት ኦርደር ዲፈረንሻል ኢኩዌሽን ማለት ምን አይነት ነው? ዲፊኒሽኑ ምን ይላል? አን ኢኩዌሽን ኦፍ ዘ ፎርም ዲስ ዋን ዲዋይ ባይ ዲኤክስ ፕላስ ፒ ኦፍ ኤክስ ዋይ ኢዝ ኢኳልስ ቱ አር ኦፍ ኤክስ ሆኖ ዌር ፒ ኦፍ ኤክስ ኤንድ አር ኦፍ ኤክስ አር ጊቨን ኮንስታንት ፋንክሽንስ ኦፍ ኤክስ ኦር ዘይ አር ኮንስታንት። ፒ ኦፍ ኤክስ እና አር ኦፍ ኤክስ ምን መሆን አለበት? ኤዘር ፋንክሽን ኦፍ ኮንቲኒስ ፋንክሽንስ ኦፍ ኤክስ ኦር ኮንስታንት መሆን አለበት። እንደ ኦልሶ በዚህ ፎርም መቀመጥ መቻል አለበት። ሊኒየር ፈርስት ኦርደር ዲፈረንሻል ኢኩዌሽን። እሺ ይሄንን ሊኒየር ፈርስት ኦርደር ዲፈረንሻል ኢኩዌሽን ሶልቭ ለማድረግ እንዴት ነው ሶሉሽኑን መፈለግ የምንችለው? ሁለት ኬዞች አሉን። አንደኛው ኬዝ ምንድን ነው? ኬዝ ዋን ኢፍ ዚስ አር ኦፍ ኤክስ ኢፍ ዚስ አር ኦፍ ኤክስ ኢዝ ኢኳልስ ቱ ዜሮ የሚሆን ከሆነ ይሄ ዲፈረንሻል ኢኩዌሽን ምን ይሆናል? ዋይ ፕራይም ኢዝ ኢኳልስ ቱ ማይነስ ፒ ኦፍ ኤክስ አር ኦፍ ኤክስ የሚል ፎርም ይኖረዋል ማለት ነው። ኖ ማይነስ ፒ ኦፍ ኤክስ ዋይ ማይነስ ፒ ኦፍ ኤክስ ዋይ የሚል ፎርም ይኖረዋል ማለት ነው። ይሄ ዲፈረንሻል ኢኩዌሽን ካያችሁት ምንድን ነው? ሴፓራብል ዲፈረንሻል ኢኩዌሽን ነው ማለት ነው። ሴፓራብል ዲፈረንሻል ኢኩዌሽን ነው ማለት ነው። ስለዚህ እንደዚህ ከሆነ ጀነራል ሶሉሽኑ የዚህ ምን አይነት ፎርም ይኖረዋል? ዋይ ኢዝ ኢኳልስ ቱ ሲ ታይምስ ኤ ሬስ ቱ ማይነስ ኢንተግራል ኦፍ ፒ ኦፍ ኤክስ ዲ ኦፍ ኤክስ ይሆናል ማለት ነው። ጀነራል ሶሉሽኑ ሲ ኢዝ ሳም አርቢትሬሪ ኮንስታንት ነምበር። ሁለተኛው ኬዝ ምንድን ነው? ኬዝ ቱ ኢፍ አር ኦፍ ኤክስ ኢዝ ዲፈረንት ፍሮም ዜሮ ኢፍ ዚስ አር ኦፍ ኤክስ ኢዝ ዲፈረንት ፍሮም ዜሮ ዘን ዚስ ኢኩዌሽን ዊል ቢካምስ እንደዚህ አይነት ፎርም ይኖረዋል። ፒ ኦፍ ኤክስ ዋይ ማይነስ አር ኦፍ ኤክስ ታይምስ ዲ ኤክስ ፕላስ ዲ ዋይ ኢዝ ኢኳልስ ቱ ዜሮ ፎርም ይኖራል ማለት ነው። ይሄ ዲፈረንሻል ኢኩዌሽን ደግሞ ምን አይደለም? ኢት ኢዝ ኖት ኤግዛክት ኤግዛክት ዲፈረንሻል ኢኩዌሽን አይደለም፣ ቼክ ብታደርጉት ማለት ነው። ስለዚህ ምን ያስፈልገናል? ኢንተግሬቲንግ ፋክተር ያስፈልገናል ማለት ነው። ኢንተግሬቲንግ ፋክተሩን እንዴት ነው የምንፈልገው? ይሄኛውን ኤክስፕሬሽን በመጠቀም ፓርሻል ኦፍ ኤን ዊዝ ዋይ ማይነስ ኤን ዊዝ ኤክስ ሆል ኦቨር ኤን በማድረግ ፒ ኦፍ ኤክስ እናገኛለን ማለት ነው። ከዛ ምንድን ነው የምናደርገው? ሚ ኦፍ ኤክሱ ምን ይሆናል? ኢንተግሬቲንግ ፋክተሩ ኢዘ ፓወር ኦፍ ዘ ኢንተግራል ኦፍ ፒ ኦፍ ኤክስ ዲ ኤክስ ኢንተግሬቲንግ ፋክተሩ ይሆናል ማለት ነው። ከዛስ ጀነራል ሶሉሽኑ ምን አይነት ፎርም ይኖረዋል? ዋይ ኦፍ ኤክስ ኢዝ ኢኳልስ ቱ ኤ ዘ ፓወር ኦፍ ማይነስ ዘ ኢንተግራል ኦፍ ፒ ኦፍ ኤክስ ዲ ኤክስ ታይምስ ዘ ኢንተግራል ኦፍ አር ኦፍ ኤክስ ኢ ሬስ ቱ ዘ ኢንተግራል ኦፍ ፒ ኦፍ ኤክስ ዲ ኤክስ ዲ ኤክስ ፎርም ይኖረዋል ማለት ነው። ጀነራል ሶሉሽኑ አር ኦፍ ኤክሱ ዲፈረንት ፍሮም ዜሮ የሚሆን ከሆነ ጀነራል ሶሉሽኑ በዚህ ፎርም ይሆናል ማለት ነው። ቀጥታ ወደ ኤክሰርሳይዝ ነው የምንሄደው ማለት ነው። ሶልቭ ዚስ ዲፈረንሻል ኢኩዌሽን። ኢኒሻል ኮንዲሽን ተሰጥቶናል እዚህ ጋር። ምን አይነት ዲፈረንሻል ኢኩዌሽን ነው? ኢት ኢዝ ሊነር ፈርስት ኦርደር ዲፈረንሻል ኢኩዌሽን በዚህ ፎርም ነው ማለት ነው የተሰጠን። ስለዚህ ሊነር ፈርስት ኦርደር ዲፈረንሻል ኢኩዌሽን ዊዝ ፒ ኦፍ ኤክሳችን ማን ነው? ቱ ነው ማለት ነው። አር ኦፍ ኤክሳችን ስሪ ኢሬስቱ ኤክስ ነው ማለት ነው አር ኦፍ ኤክሳችን። ስለዚህ ጀነራል ሶሉሽናችን ምን አይነት ፎርም ይኖራል ማለት ነው? ኢሬስቱ ማይነስ ኢንተግራል ኦፍ ፒ ኦፍ ኤክስ ፒ ኦፍ ኤክሳችን ቱ ዲ ኤክስ ኢንቱ ዘ ኢንተግራል ኦፍ አር ኦፍ ኤክሳችን ስሪ ኢሬስቱ ኤክስ ታይምስ ኢሬስቱ ዘ ኢንተግራል ኦፍ ማይነስ ፒ ኦፍ ኤክስ ማይነስ ፒ ኦፍ ኤክስ ማለት ማይነስ ቱ ዲኤክስ ዲኤክስ ይሆናል ማለት ነው። ዘን ዋይ ኦፍ ኤክስ ኢዝ ኢኳልስ ቱ ምን እናገኛለን? ከዚህ ኢሬስ ቱ እዚህ ጋር ማይነስ የለም ፕላስ ኢሬስ ቱ ቱ ኤክስ ነው የሚሆነው ማለት ነው። ከዚህ ላይ ምን እናገኛለን? ኢሬስ ቱ ማይነስ ቱ ኤክስ ኢንቱ ዘ ኢንተግራል ኦፍ ስሪ ኢሬስ ቱ ኤክስ ታይምስ ኢሬስ ቱ የዚህ ኢንተግራል ምን ይሆናል? ቱ ኤክስ ዲኤክስ ይሆናል ማለት ነው። ምን እናገኛለን? ዋይ ኦፍ ኤክስ ኢዝ ኢኳልስ ቱ ኢሬስ ቱ ማይነስ ቱ ኤክስ ኢንቱ ዘ ኢንተግራል ኦፍ ስሪ ታይምስ ኢሬስ ቱ ይሄ ምን ይሆናል? ስሪ ኤክስ ይሆናል ማለት ነው። ዲኤክስ ይሆናል ማለት ነው። ከዚህ ላይ ምን እናገኛለን? ኢሬስ ቱ ማይነስ 2x into 3 times what is the integral of this one e raised to 3x over 3 plus some constant c ይሆናል ማለት ነው። plus some constant c ይሆናል ማለት ነው። y of x ምን ይሆናል? e raised to minus
2x into ይሄ ከዚህ ጋር ይጣፋና ምን ይቀራል? e raised to 3x plus c ይሆናል ማለት ነው። እዛን ከዚህ ጋር ስናባዛው ምን እናገኛለን? e raised to x plus c times e raised to minus 2x yeah is the general equation solution is a general solution for the given differential equation ምን ተሰጥቶናል እዚህ ጋር initial condition ተሰጥቶናል y of 0 is equal to 0 ይምል ማለት ነው x ም 0 y ም 0 ሲሆን ማለት ነው by using this initial condition ምን እናገኛለን 0 is equal to e raised to 0 plus c times e raised to 0 ይሆናል ማለት ነው then ከዚህ ምን እናገኛለን c is equal to minus 1 ይሆናል ማለት ነው c እናገኘ ማለት ስለዚህ ፓርቲኩላር ሶሉሽናችን ምን ይሆናል y of x is equal to e raised to x minus በሲ ቦታ minus 1 ስንተካ e raised to minus 2x ይሆናል ማለት this is the particular solution or it is the required solution for the given initial value problem ማለት እንችላለን ማለት እሺ alternative way ላሳያችሁ ብዬ ነው ይሄ እዚህ ጋር ለምሳሌ first order differential equation ነው p of x ማለት ነው 2 ነው ማለት ነው then mu of x ምን ይሆናል e raised to the integral of p of x 2dx ይሆናል ማለት ይሄ ምን ይሆናል e raised to 2x ይሆናል ማለት integrating factorች እያንዳንዱን ተርም በዚህ አባዙ e raised to 2x into ምን እናገኛለን እያንዳንዱን ተርም ስናባዛ y prime plus 2y e raised to 2x is equal to 3 e raised to 3x እናገኛለን ማለት ነው ከዛ ምን እንደምናደርገው dy dx of e raised to 2x times this one y is equal to 3 e raised to 3x ይሆናል ማለት ለምሳሌ ይሄንን ዴሪቬቲቭ ብታደርጉ መልሳችሁ ይሄንን ታገኛላችሁ ከዛ ምን እንደምታደርጉት ኢንተግሬት አድርጉ ቦዝ ሳይድ ኢንተግሬት ስታደርጉ ምን ታገኛላችሁ ይሄ ምን ይሆናል e raised to 2x times y is equal to ምን ይሆናል የዚህ ኢንተግሬሽን 3 e raised to 3x over 3 plus some constant c ይሆናል ማለት ይሄ ከዚህ ጋር ይጣፋና ምን እናገኛለን e raised to 2y 2x times y is equal to e raised to 3x plus c ይሆናል ማለት ለy solve ብታደርጉ ምን ታገኛላችሁ y is equal to e raised to x plus c times e raised to minus 2x is the general solution ተመሳሳይ ነው ማለት ቀደም ከሰራ ነው ኦቨር ኤክስ ኦቨር ኤክስ እናደርገው እናገኛለን dy by dx minus x plus 1 over x times y is equal to x minus x square እናገኛለን ማለት ነው አሁን በዚህ ፎርም ተቀመጠልን ማለት ነው ከዛስ this is linear first order differential equation with p of x አችን ማን ነው p of x is equal to minus of x plus 1 over x minus of x plus 1 over x ነው r of x አችን x minus x square ነው ማለት r of x አችን different from 0 ነው ስለዚህ general solution አችን ምን አይነት form ይኖረዋል y of x is equal to e raised to minus the integral of p of x. P of x አችን ማን ነው? Minus of x plus 1 over x dx ይሆናል ማለት into the integral of r of x ማለት x minus x square times e raised to the integral of p of x minus of x plus 1 over x dx again dx ይሆናል ማለት ነው. Then from this one, we will have
x is equal to ይሄ ምን ይሆናል e raised to the integral of minus ከ minus ጋር ይጣፋና 1 plus 1 over x dx ይሆናል ማለት ነው into the integral of x minus x square times e raised to ይሄ ምን ይሆናል the integral of minus common ይሆንና 1 plus 1 over x dx ይሆናል ማለት ነው አሁንም እዚህ ጋር dx ይሆናል ማለት ነው ከዛስ ምንድን ነው የሚሆነው y of x is equal to የዚህ ኢንተግራል ምን ይሆናል e raised to x plus ln x ይሆናል ማለት ነው into the integral of x minus x square e raised to የዚህ ኢንተግራል ምን ይሆናል minus x minus ln of x dx ይሆናል ማለት ነው y of x is equal to ምን ይሆናል እንደዚህ ማለት ነው ማለት ነው በሎጋሪዝም ሄክ e raised to x plus y ማለት ምን ማለት ነው e raised to x times e raised to y እንደማለት ነው ስለዚህ e raised to x plus ln x ምን ይሆናል e raised to x times e raised to ln x ይሆናል ማለት ነው times x minus x square times the integral of x minus x square into e to the power of ልክ እንደዚህ ማለት ይሄ ምን ይሆናል e raised to minus x times e raised to minus ln x dx ይሆናል ማለት እቺ minus 1 ወደዚህ መምጣት ትችላለች minus 1 መምጣት ትችላለች ማለት እንደዛ ሲሆን ምን እናገኛለን y of x is equal to እሺ እዚህ ጋር ምን እናገኛለን ይሄ ከዚህ ጋር ጠፋና x ይቀራል ማለት ነው x times e raised to x ይሆናል ማለት ነው into the integral of x minus x square x minus x square times e raised to minus x times እዚህ ጋር ምን ይሆናል minus 1 over x minus 1 ይሆናል ማለት ይሄ ማለት ደግሞ 1 over x ይሆናል ማለት ነው times 1 over x ይሆናል ማለት ነው dx ይሆናል ማለት ነው ከዛስ ምን ነው እናደርገው y of x is equal to x e raised to x into the integral of ይችን x አባዙ 1 over x አርጎ ይሄን እንዳለ ምን እናገኛለን the integral of 1 minus x times ምን አለ እዚህ ጋር e raised to minus x dx ይሆናል ማለት ነው ይሄ ሲበተን ምን እናገኛለን x e raised to minus x x e raised to x into the integral of e raised to minus x dx minus the integral of x e raised to minus x dx ይሆናል ማለት ነው ኢንተግሬት ለማድረግ እንዲቀለን ማለት ነው ከዛ ምን እናገኛለን y of x is equal to x e raised to x into what is the integral of this minus e raised to minus x minus the integral of x e raised to minus x dx ይሆናል ማለት ነው የዚህን ኢንተግሬሽን by using integration by part ብንጠቀም ለምሳሌ let u is equal to x ምንን derivative of u ይሆናል dx ይሆናል ማለት ነው dv is equal to e raised to minus x ምንን v ምን ይሆናል የዚህ ኢንተግራል ማለት ነው minus e raised to minus x ከዛ የዚህ ኢንተግራል ምን ይሆናል uv minus the integral of v du በማድረግ የዚህን ኢንተግራል ማግኘት እንችላለን ማለት ምን እናገኛለን y of x is equal to x e raised to x into minus e raised to minus x plus plus e raised to minus x plus c ምን እናገኛለን minus e raised to minus x plus x e raised to minus x plus e raised to minus x plus some constant c እናገኛለን ማለት ነው የዚህ ኢንተግሬሽን ከዛ እናባዛ እስቲ በዚህ y of x is equal to a ከዚህ ጋር ሲባዛ minus x a ከዚህ ጋር ሲባዛ x square a ከዚህ ጋር ሲባዛ x እናገኛለን plus x
plus a kazi ga sibaza c times x e raised to x እናገኛለን ማለት ነው። ዛን ይሄ ከዚህ ጋር ይጣፋና ጀነራል ሶሉሽናችን ምን ይሆናል? x square plus cx e raised to x ይሆናል ማለት ነው። is the general solution ይሆናል ማለት ነው። በዚህ መልኩ ጀነራል ሶሉሽኑን ማግኘት ይቻላል ማለት ነው። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ኤክሰርሳይዝ ደግመን እንሰራለን፣ እናንተም ደግማችሁ ስሩ። መልካም የጥናት ጊዜ። አመሰግናለሁ።